Sorry guys, I'm so sorry. እንግዲህ ቪዲዮ በመሃል ተቋረጠብኝ። To be continue ነው ይሄ የካሮት ዱለት ነው ስል ነው የተቋረጠው። በመቀጠል ደግሞ ያው አብረን እየሰራ ነው ይሄ የኤግ ፕላንት ዱለት ነው። ኤግ ፕላንት ቀድም እየሰራ ነው ማለት ሰራው አይታችሁኛል አብረን እየሰራ ነው። እናንተም በየቤታችሁ ሰርታችሁ እንጆ ያርጉት በጣም ልዩ ነው ልንገራችሁ። አያችሁት አይደለ? ካሮትና ኤግ ፕላንት ነው ያረኩት። ከዛ በመቀጠል ሚጥሚጣ አረጋለሁ ከጎኑ። ያው ይሄን ይመስላል። አሁን ቁጭ ብዬ ልመገብ አብረን እንብላ ጋይስ። enjoy my lunch my breakfast and lunch አንዴ ነው የምበላው ነግራችኋለሁ። ስፒል ላይክ ትሪተሪ ምናምን ሆኗል ግን ከዚህ በፊት today is thursday i have another plan i have a lot of thing to do I just met ከዛ በኋላ ነው የምሰራው። ይሄን ይመስላል ጓዶች ተከታተሉኝ አብረን እንመገብ። ይሄ ፓርት 2 ነው አለ ቪዲዮ ምንም ማድረግ አልችልም ምክንያቱም anyway i'm going to fix it soon always ምክንያት መስጠት የለብኝም always በቃ እንደዚህ ሆነ ምናምን አላችሁ i'm sorry about that i'm going to fix it okay for now that's fine i have to post part 1 part 2 ይሄ part 2 ነው ማለት ነው እና ይሄን ይመስላል አብረን እንብላ thank you ቡናዬን ደግሞ ረሳሁት ቡናውን ደግሞ አሁን ይፈላል ቡናችን ጠጥተን እንለያያለን አላበዛባችሁ እና እንደዛ ነው ጓዶች በስመ አብ ወልድ መንፈስ ቅዱስ አዱ አምላክ አሜን የተባረከ ምግብ ያርግልኝ አሜን ይሄ ነው እንግዲህ ያ ምን እንብላ ምናምን ብለን የምንጨነቅ በተለይ እንደኔ አይነት ሰው ምን ልብላ ብሎ ራሱን የሚያስጨንቅ እህል ነገር የማይስማማው ማለት ነው የተለያዩ ነገሮች እንደዚህ አድርገን መመገብ እንችላለን ቴንክስ ጋድ ጋድ ብለስ አሜሪካ ብዙ ነገር አለ የፈለግነውን ገዝተን መብላት እንችላለን ይሄ አሳይቻችኋለሁ ከዛኛው ቪዲዮ ቆንጆ እንጀራ ነው የጋገርኩት ብቻዬን ስለሆንኩኝ ብዙ ስለማልበላ እንጀራ ትንሽ ነው ምን 10 15 እንጀራ ጋግሬ ተውኩት ሌላው እንደውም በሌላ ቀን ጋግረዋለሁ በስመ አብ ይባላል ሚጥሚጣ ዋው ግን ውሃ ሳሊስ ነው ብቃጠልም ዛሬ ቢያንቀኝ ጉድ ነው ማይ ግርነስ በጣም ልዩ ነው ልንገራችሁ አሁን ኤግ ፕላንቱን ነው ምክንያቱም ኮረሪም አለው ጋርሊኩ ነጭ ሽንኩርቱ ቀይ ሽንኩርት ቃሪያ ሚጥሚጣ ኮረሪም ሁሉ ነገር ስላለው ቴስት ሶ ዲሊሽስ ስፓይሲ ነው አይ ላቭ ስፓይሲ ፉድ ነግራችኋለሁ ኢንጆይ ኢት በየቤታችሁ እየሰራችሁ ሞክሩት ኤግ ፕላንት ዱለት ነው በጣም ልዩ ነው በጣም አልበሰለም ገና ፍሬሽ ነው ቴስት ሶ ጉድ ሚጥሚጣ ብትፈልጉ አዋዝ ያርጋችሁ እኔ በሚጥሚጣ ነው የምበላው ምንም ይሄ በግ ዱለት ዱለት ነው የሚለው ልንገራችሁ በጣም ቆንጆ ነው እኔ ወድጀዋለሁኝ አሁን ደግሞ እስቲ ወደ ካሮቱ ልሂድ ካሮቱ ቱማች ስፓይስ አላረኩም ፐርፌክት አንድ አይነት ነገር ከመስራት ሁለቱ እንደዚህ አድርጋችሁ ቀይ ስር ሰሞኑን ስሰራ ስለሰነበትኩ ዛሬ ደግሞ ወደ ካሮት የተለያየ ነገር ዩኖ አንድ አይነት ነገር ሁሉ ይሰለቻል የተለያየ አድርጋችሁ ስትበሉ ደስ ይላል ሶ ዲሊሽስ በልታችሁ አጠግቡትም ጓዶች እየሰራችሁ በየቤታችሁ ተመገቡ በጣም ቆንጆ ነው ኤግ ፕላንት ሁሉም ሄልዚ ነው ካሮት ነው የጨመርኳቸው ነገሮች ደግሞ አይታችሁታል ኦል ስፓይሲ አሁን ምንም አይደለም ቪዲዮ ላይ በፈርስት ቪዲዮ ላይ ኤክስፕሌን አድርጌያለሁ አይታችኋል ባይናችሁ አቮካዶ ኦይል ነው ዳትስ ኢት ሌላ ምንም ነገር የለም ኦርጋኒክ አቮካዶ ኦይል ኩኪንግ ማድረግ ትችላላችሁ በዛ
ሰው ለዛ ነው ኦልቮ ኦይል ያልተጠቀምኩት እንጂ ሁሌ ኦልቮ ኦይል ነው የምጠቀም። ይሄ ግን ለኩኪንግ ስለሆነ which is good ሳትሲነካው ማለት ነው። ሶ ዲሊሺየስ ልንገራችሁ፣ እየሰራችሁ ብሉ በየቤታችሁ። የምትፈልጉትን ያህል ኤግ ፕላንት አሁን እንትን ያልኩት ያዘጋጀሁትን ሁሉ ነው የተጠቀምኩት። ምክንያቱም ኤግ ፕላንት ሶሪ ላይቱ እንትን አለ ከትፋችሁ ፍሪጅ ስታስቀምጡት የመጥቆር ባህሪ ያለው እንደ ድንች ነው። ሰው ከተፍትፍ አድርጋችሁ በፉድ ፕሮሰሳችሁ መጀመሪያ አለቅልቃችሁ በፔፐር ታውል አድርቃችሁ ነው የምትፈጩት፣ በፉድ ፕሮሰስ ከትፉት ማለት ነው። ከዛ በኋላ የመጥቆር ጸባይ ስላለው ለዛሬ የምጠቀመውን ብቻ ነው ያደረኩት። አይ ሆፕ ቢያድርም ለነገ ኩኩኗል። ኦኬ ግን ማለት የፈለግኩት አሁን ካሮት አለኝ፣ ብዙ ካሮት አለ ተዘጋጅቶ የተቀመጠ ለብዙ ቀን የሚሆን ኦሊቭ ኦይል ወረቨር አቮካዶ ኦይል ካረጋችሁበት ምንም አይሆንም፣ ካሮት ይሰነብታል። እንደዛ ፈጭታችሁ ማለት ነው። ኒኮ ቡናዬና አይኔ አይለያይም። በቃ ግንፍል ሲል ተሎ ለማውጣት ስለሆን እንዲህ ነው ድንግጥ ነው የምለው። በቃ ሰው ጓዶች ይህን ይመስላል። ቡና ፈልቷል። ኢንጆይ አቁት ቱጌዘር ነው ያደረኩት ዛሬ። ዱለት አሰራር ቬጅቴብል ዱለት እና ኤግ ፕላንት ኦር ካሮት ዱለት እና ኤልሳ ኢትዮጵያ ትራዲሽናል ኮፊ ይሄ ነው። በጣም ብዙ ዱቄት አለኝ። በጣም በቃ ሞልቷል ማስቀመጫዬ። ስለዚህ ሁሌ መቁላቶች እንደሌለብኝ ዛሬ ገባኝ። በጣም ብዙ ነው የተፈጨ ያለኝ እና አይ ሀቭ ቱ ዩዝ ዋን ፈርስት። ያው አሳይቻችኋለሁ እንዴት እንደማደርግ።